ብላችኋለሁ። ድምፅ ሰማት ሆነ አላውቅም። በጣም በጣም እዚህ ሲያችሁ በተለይ የምወዳቸው ሰዎች ሁሉ ሳያችሁ ቤቶችን ወንድሞችን በጣም ነው ደስ ያለ እና ምን ትዝ አለኝ መሰላችሁ አባታችን ጃንሆይ 1935 ወደ ምሽግ ሲገቡ ንጉሳችሁ ከሞተ በኋላ የተናዘዙት ሶስተኛ ንጉሳት ትዛ ምንድን ነው? አባታችሁ ወይም ንጉሳችሁ ከሞተ በኋላ ኢትዮጵያ አልሞተችም እያለ ዓለምን የሚዞር ጥሩ ጥሩ ሰዎች መጣችሁ ወደ ልቡን ጭላንኩ ያሉ አስደሱት ይዛት ንጉሳቴ በጣም ትዛ ኢትዮጵያ ጋሽ እሳቸው ሲናገሩ ሌላም የፊት ነበሩ ሲናገሩ በጣም ልቤ ይደማ ነበር። እና በእርግጥ ተስፋ መቁረጥ የለብንም። ኢትዮጵያ አልሞተችም አልሞተችም። እናድናታለን እና ማዳን እንችላለን አሁን ከነቃን ማለት ነው። እና እሱ ትዝ ስላለኝ ነው። ዋናው ምንድን ነው ዛሬ እዚህ የጠራችሁኝ በአዲስ ዓመት አዲስ ሀሳብ ወይም እስከ ዛሬ በጨለማ ተጉዘናል፣ አሁን እስኪ በብርሃን በሌላ መንገድ ተጉዘን ኢትዮጵያ ለማዳን እንሞክር ብላችሁ የጠራችሁኝ ወንድሞቼ እጅግ አድርጌ አመሰግናችኋል። በአዲስ ዓመት አዲስ ሀሳብ፣ በአዲስ ዓመት አዲስ ጎዳና አድርገን ሀገራችን የበፊቱ የጨለማ ጉዞ ጨለማ ማለት ጥላቻ ማለት ነው በእግዚአብሔር ቃል። ስለዚህ የብርሃን ጉዞ ፍቅር ጉዞ የእግዚአብሔር መንገድ እግዚአብሔር ያለበት ጉዞ ማለት ነው። ስለዚህ እስኪ እግዚአብሔር ከሌለበት ጉዞ እግዚአብሔር ያለበት ጉዞ የብርሃን ጉዞ እንጀምርና ኢትዮጵያን ለማዳን እንሞክር ለማለት ልቤ ይህንን እያሰበ ነው። እና ይህንን ሀሳብ ሳዘጋጅ አርስቱ ግን አማራን ማዳን ኢትዮጵያን ማዳን ነው የሚል ነው አርስቱ። ስለዚህ ይህንን ሳስብ ሁለት ነገር ነው ትዝ ያለ። ሁለት ነገር ምንድን ነው? አንድን በሽተኛ ለማዳን አንድ ዶክተር ማወቅ ያለበት ሁለት ነገር ነው። አንደኛ በሽታ ወይም ባክቴሪያ የሚሰራ ሲስት መኖሩና ያንን ሲስት እንዴት እንደሚሰብር ዶክተሩ ማወቅ አለ። ሁለተኛው የባክቴሪያ ሪሰፕተር ወይም ቀዳዳ መድኃኒቱ ውስጥ ገብቶን ባክቴሪያ የሚገል ያ ሪሰፕተር ማወቅ አለ። ስለዚህ ይሄ ሁለት ነገር ካላወቀ በሽተኛ ማዳን አይችልም ማለት ነው። ስለዚህ እኛ ኢትዮጵያውያን አሁን ኢትዮጵያን እናድናለን ብለን ከተነሳ፣ አማራን እናድናለን ብለን ከተነሳ፣ የኢትዮጵያ ባለውለታ አይናችንን የከፈተችውን የኦርቶዶክስ ቤተ ክርስቲያን እናድናለን ብለን ከተነሳን ሁለት ነገር ማወቅ ነው። አንደኛው ይሄ ዋን ፓርቲ ሲስተም አሁን ለ28 ዓመት ሙሉ ያሰቃየን የዘረጋ ሁለት የጥል ግድግዳን ማወቅ አለብን። አንደኛ የጥል ግድግዳ ምንድን ነው? የአኖለ ሀውልት ነው። 20 ሚሊዮን አውጥቶ ያሰራው የጥል ግድግዳ ብለን የምንጠራው የአኖለ ሀውልት ነው። አኖለ ሀውልት ማለት ሰፊውን የአማራ ህዝባችንና ኦሮሞን ለመለያየት የሰሩት ነው። በጣም በጥናት አድርጎ ተወያይቶ ሳይንቲፊካል አጥንቶ አማራና መጀመሪያ ኦሮሞ መለያየት የሚል 20 ሚሊዮን አውጥቶ የሰሩት ነው። ሁለተኛው ግድግዳ የጥል ግድግዳ ይሄ ዋን ፓርቲ ሲስተም ከገባ ጊዜ ጀምሮ የዘረጋው አማራ የመላው ኢትዮጵያን ሆሞ 80% ኢትዮጵያን ህዝብ የረገጠ የጨቆነ ያሰቃየ ህዝብ ነው ተብሎ በቴክስት ቡክ እንኳ ራሱ በየትምህርት ቤቱ ይሄ ትምህርት የሚያሰራጭ ያ ማለት እኔ ጋሽ መስፍንም እዚህ ስላሉ እውነት እናገራ 97% የአማራ ዘመን ህዝቡን ያሰቃየው በእውነት ነው ብላችሁ የሸዋ መኳንንት የሸዋ መሳፍንት የሚባሉ 97% ሰላለ ነው። 97% ነው ማለት 1% ሜቢ ከወለጋ 1% ከጉራጋ 1% ከሰማ ተቀላቅሎ ይሆናል እንጂ ሰባቱ ክፍለ ሀገር ሙሉ ባለባቶቹን በሙሉ ብጠራላችሁ
የሰላሌ ባለአባቶች ናቸው። አንድም ከጎጃም ከጎንደር ከወሎ የሲዳሞን ህዝብ የሸዋን ህዝብ የባሌን ህዝብ የአርሲን ህዝብ የአረርጌን ህዝብ የጋሞን ህዝብ የከፋን ህዝብ ያሰቃየ የጎጃም ይሄ አማራ ተብሎ በዛሬ ጊዜ ተከለለ ህዝብ አንድ አለ ብላችሁ ብትሉኝ ይኸው ጋሽ መስ እኔ ሲዳሞ ስለሆንኩ በሲዳሞ እኔ አንድም አላየሁም አልሰማሁም። ስለዚህ ያሰቃየው አማራ የጎጃም የንጹህ ህዝብ አማራ ሳይሆን ያሰቃየን የሸዋ መኳንን የሸዋ መሳፍንት ሰላሌዎች ናቸው። ስለዚህ ያ ሁለቱ ጥል ግድግዳዎች ካወቅን በኋላ አማራ ለኢትዮጵያ ህዝብ ባለውለታ ነው። ይህንን ሰፊው የኢትዮጵያ ህዝብ ይህንን የሚሰማ እንዲያውቅልኝ ይፈልጋል። የሚያስገርመው ነገር ይሄ ሰው በላ የአማራ ስርዓት የነበሩ መሳፍንቶች መኳንንቶች በሙሉ በ66ቱ አብዮት ሲደመሰሱ ያ ለውጥ እንዲመጣ ያደረገው ትልቁ ለ80% የኢትዮጵያ ጭሰኛ በአጠቃላይ በየገጠር ላለው ብርሃን እንዲወጣ ያደረገው ከተማ ከምስራቅ እስከ ጅጅጋ ድረስ ከምዕራብ እስከ ወለጋ ድረስ ከሸዋ ጀምሮ ይህንን ከተማ የዘረጋው የአማራው ህዝብ መሬት ላራሹ ብሎ ከተማሪዎች ጋር ከተማ በሙሉ ስላንቀጠቀጠ ለውጥ የመጣው ያኔ ነው። ይሄ ከዚህ በላይ ሰው በላ አማራ በተባለ ህዝብ ጭሰኛን እንደ እቃ በሚጫወትበት የዛን ጊዜ ያንን ለውጥ ያመጣው ሰፊው የጎጃም የጎንደር የወሎ ህዝብ ባለውለታችን ነው። ይህንን ሰፊ የኢትዮጵያ እንዲያውቅ ያስፈልጋል። እነሱ የሚጠቀሙት አማራ የለም። በ66ቱ አብዮት ግማሹ ደርግ ጨርሶታል፣ ግማሹ አንጀታቸው እየተበጣጠሰ አልቀዋል፣ ግማሹ ራሳቸው እየታነቁ ሞቷል። ያሁን ያሉ የሰላሌ ልጆች ራሳቸው የእነሱ ልጆች እንጂ ሰውን የጨቆነ የበደሉ አይደለም። ስለዚህ አማራ የኢትዮጵያ ህዝብ ባለውለታ ነው። በእውነት ምንጊዜም የማይረሳ ባለውለታ ያንን ብርሃን ለእኛ የሚያሳየው ከገጠር ከጫካ የሚወጣ ነው። መሬት ላራፊ የሚል ለውጥ ያስገኘው ከተማሪዎች ጋር ያ የኢትዮጵያ ህዝብ ሊረሳው የማይችል ትልቅ ውለታ አማራ ህዝብ የከፈለው። ሌላው የዛን ጊዜ የነበሩ አባታችን ኃይለ ሥላሴ ለሲዳማ ህዝብ ያደረጉት ውለታ ለሲዳማ ህዝብ አሁን እየሰሙ ይላሉ። ይሄ ውለታ እንዲያውቁ ፈልጋሉ። አባታችን ኃይለ ሥላሴ እንግዲህ ያው ማንም እንደሚያውቅ 15 ዓመታቸው ሲዳማ ገዢ እናታችን ዘውዲቱ ዘመን የሲዳማ ራስ ልዑል ሆኖ እዛ ነው የጀመሩትና ትልቅ ውለታ ለእኛ ለሲዳማ ህዝብ አድርገውል። አባታችን ኃይለ ሥላሴ ንጉስ ሆኖ ሙሉ ንጉስ ከሆኑ በኋላ ለሲዳማ ህዝብ ያደረጉት ትልቁ ውለታ እነዚህ ሰው በላ ሰላሌዎች፣ የመሬት ባለባቶች፣ አማራ ተብሎ የሚጠሩ ህዝቡን ሲያሰቃዩ ጊዜ አባታችን ኃይለ ሥላሴ ምንድን ያደረጉ? የሲዳማን ልጆች አስተምረው ታላቁን የአውራጃ ገዢ፣ ታናሹን የወረዳዎች ገዢ የሲዳማ አንዱ ሀውልት ተሰራላቸው። አባታችን ወልደ አማኑኤል ዱባሌ ናቸው የአውራጃ ገዢ ያደረጓቸው። ይኸው ጋሽ መስፍን አለ ምስክር። ስለዚህ ወልደ አማኑኤል ዱባሌ የአውራጃ ገዢ እንዲሆን የሲዳማ ነው። እንደገና እሱ የወልደ ማኑኤል ታናሹ ማሞቱ ባለ የወረዳዎች ገዢ የሲዳማ እንዲሆን አደረጉና እነዚህ የሰሩት ጉድ ወዲያውኑ ኤቼቶ የሚባል አሁን ኤቼቶ ሲባል ወጣቶች ይመስላቸዋል። አይደለም፣ እኔ ብዙ ተከራክሬ በኋላ አሁን ሰማሁ። ኤቼቶ ማለት የሲዳማን ጨቋኞችን አሳቶ መሬት የሚያስገቡ የሲዳማ ጀግኖች ማለት ነው። ኤጀንቱ አቋቁሞ ሁለቱም ታላቅና ታናሽ ማሞ ወልደና ወልደ ማኑ ዱባሌ አንድ ላይ ሆኖ ተክሉ ዮታ የሚባለው መሪ አዘጋጅቶ እነዚህን ማሳደድ ጀመሩ። አንድ ባለባት የሰላሌ ባለባት በየ አሸን ገጠሬ በሞላው ማሳደድ ጀመሩ። ጠንካራ ቲም አቋቋሙ። አማራ የሚባለው የሰላሌ ባለባት በሙሉ መግቢያን ለመውሰድ ያደረጉ እነዚያ ኤጀንቶች ናቸው። ኤጀንቶ ሲባል በዛ ስም ነው የተቋቋመው። ሲዳማ ኤጀንቶ ይሄ ሌባ፣ ወሮ በላዎች፣ ቤተክርስቲያን የሚያቃጥሉ፣ የሰው ቤት የሚያቃጥሉ የሲዳማን ባህል አይደል? ይሄንን ደግሞ በጎን የነሱ የሲዳማ ጀግኖችን የሲዳማ ኤጀንቶችን ስም ለማጥፋት
ወያኔ በገንዘብ አሰልጥኖ በሙሉ የሰደዳቸው ናቸው። እና ህዝባችንም ኦልሞስት ባለ 200 ሰው ገሎብና ያ በዚህ በዳክተር አብይ በታክቲክ የተደረገ የሲዳማን ጀግኖች እጀቶችን ከአማራው ህዝብ ጋር ለማጋጨት የተጠቀሙበት የመንግስት ሴራና ተንኮል ነው። እና ሌላው ደግሞ በጣም የሚያስገርመው እንግዲህ ይህንን ካወቅን ያለው አንዱ አማራጭ አሁን ሰው ወድቀናል። አውቆ ሰው አይወርቅም፣ ባለማወቅ ወድቀናል። እኔ ይሻላል፣ እኔ ይሻላል፣ እኔ ይሻላል። መንግስት የሚሰራውን ተንኮሉ ካለ እያወቅን አይናችን እያየ ባለማወቅ ኦልሞስት በዋን ፓርቲ ሲስተም ከመንግስቱም ጀምሮ ሲታይ 43 ዓመት ሙሉ የኢትዮጵያ ህዝብ ወድቋል። እስከ ዛሬ አልተነሳ ህዝብ ወድቀን ያለ። ስለዚህ ሰው በግሉ ሰው ይወድቃል። ስለዚህ ቢልጌት ራሱ ወድቆ ነው የተነሳው። ካርቨርት ከተባረረ በኋላ የማይረባ ቢዝነስ ሰርቶ መከራ አይቶ ወድቆ ነው የተነሳው ቢልጌት። ይሄ ማወቅ ያስፈልጋል። አገርም ይወድቃል፣ ህዝብም ይወድቃል ካላወቀ። መጀመሪያ ጊዜ በዓለም ታሪክ የወደቀው የጣሊያን ህዝብ በ340 ክርስቶስ ልደት በፊት ከ340 እስከ 295 ዓመተ ዓለም ድረስ የወደቀው ለ45 ዓመት የጣሊያን ህዝብ። የእነሱ ደግሞ በጣም አስከፊ ነው። እኔ ብቻ የጦርነታቸው ቆጠርኩት 21 ጊዜ አስከፊ ደም በደም የተጨማለቀ ጦርነት ያደረገ ነው። ምን ሆኖ የጣሊያን ህዝብ በክልል በክልል ይተካፉ 33 ትራይብ ወይም ብሔር ብሔረሰብ ያለው ጣሊያን ህዝብ በክልል ተከብሮ የኔ ድንበር ነው የኔ ድንበር ነው የኔ ድንበር ነው እየተባለ 21 ጊዜ በደንብ ተጨማልቋል። በ45 ዓመት መጨረሻ ለጣሊያን እርም ብሎ ክልልን ያስወገደው ወይም መንግስት የህግ በላይነት ያቋቋመው ሮም ለኔ ሮም ለኔ ሮም ለኔ እያለ ሳቡኔ ትራይ ትልቁ ሶስቱ ትራይ ሳቡኔ ትራይ ላቲን ትራይ ኢትሩስካን ትራይ ለሮም ሲጣሉ 5000 የጣሊያኖች መሪዎች በሴፍ የታረዱ ቀን ደም በሮም ላይ እንደ ጎርፍ በፈሰሰ ጊዜ ይሄ እርም ይሁን የክልል ነገር ይቅር፣ ቮት አርገን ሰው መሪ ንብረት በክፍለ ሀገር እንዲተዳደር ብሎ ወደ ክፍለ ሀገር የተመለሰው የጣሊያንን ያንን ሌላው የሚያስገርመው ሌላው ምንድን ነው የጣሊያን ነገር? ጣሊያን ከዛ በኋላ ጠንካራ ሆነ። ሜዲትሪያን በሙሉ ገዛ፣ ሜዲትሪያን ሀገሮችን በሙሉ ገዛ። እንግሊዝንም ኦልሞስት 400 ዓመት ገዛ። በስካቲሽ ዌልሽ አይሪሽ ብሎ ከፋፍሏቸው ገዛ። ከዛም ደግሞ አልበቃም፣ ኢትዮጵያን ልግዛ ብሎ እየሮጠ መጣ። የሚያስገርም ነገር ነው። የእግዚአብሔር አምላክ ስራ። የኢትዮጵያ አምላክ እጁን ዘረጋ። ኢትዮጵያ ሮጦ ጣሊያን ያ ጠንካራ እንግሊዝን የገዛ ጣሊያን ሮጦ ሲመጣ ጣሊያን በአራት ሰዓት ተኩል ላይ ተጠናቀቀ። በኢትዮጵያ በሮም ላይ ከአራት ሰዓት ኦልሞስት በአምስተኛ ሰዓት ላይ ሮም ጠቅላላ ጥቁር ልብስ ለብሶ ከዛ በኋላ ጣሊያን ደነገጠ፣ አፈረ። እኛ የሰለጠን ጣሊያን በአውሮፓ ውስጥ የኖር ይህች ጨለማ ምድር አሳፍራን በኢጣሊያን ላይ መኖር ለእኛ ሞት ይሻለናል፣ ጣሊያን ኢትዮጵያን መበቀል አለብን ብሎ ለ40 ዓመት ሙሉ 500 ጦር ጀት አዘጋጅ 500 ለዚች ጨለማ። ከዛ በኋላ ማጮ ላይ ሌላ ሁለት የምን አዘጋጅ 6 ክልል አዘጋጀ። ምክንያቱም ኢትዮጵያ የምትባል አገር መጥፋት አለባት። ስለዚህ 500 የጦር ጀት እና 6 ክልሎችን አዘጋጀ ለኢትዮጵያ ካሸነፈ በኋላ ያለ። ምክንያቱም ኢትዮጵያ የምትባል አገር መጥፋት አለባት። 6ቱም ክልል ተጠሪነታቸው ለሮም ነላ። እነዚህ ክልሎች ማየት ይችላላችሁ ጉግል ላይ ማለት ጣሊያን ካርታ ላይ። ኤርትራ ክልል ከትግራይ ጨምሮ፣ አማራ ክልል፣ ሸዋ ክልል፣ ሐረሪ ክልል፣ ጋላና የሲዳማ ክልል፣ ኦጋዴንና የሶማሌ ክልል የሚለው ካርታ ሲሎ 500 ጦር ጀት አዘጋጅቶ ኢትዮጵያን ከውስጡ ለመቅበር መጣ። የመጣ ጊዜ ለመጀመሪያ ጊዜ በሰው ልጅ ታሪክ የፈሬ ዱላ
150 የጦር ጀት በማጮ ላይ ነዘረ። አባቶቻችን ሲናገሩ ጃንሆይ ምሽግ ውስጥ ነበሩ እና መጥተሳቸው ጋር ጃንሆይ ይሄ ነገር የምኒልክ አይነት አይደለም፣ በጭንቅላት መዋጋት አለ። ስለዚህ ቤተ መንግስቱ ወደ ኤልባቦር እንሄድ፣ ቤተ መንግስቱ ወደ ኤልባቦር እንሄድ፣ እኛም በየ200 ሺ ተከፋፍለን እንድንዋጋ ያስፈልጋል። የተሰቡት ልጅ አለም አሰባቢ ብሎ ጃንሆይ ወደ ውጭ ሸኝ። ከዛ በኋላ ምን ሆነ? አባታችን ጃንሆይ አልተኙ። እስከ ጃፓን ድረስ ሄዶ መሳኮ የሚባል የልዑላን ልጅ ለልጅ ልጃቸው ዳሩ። ከጃፓን እርዳታ አስገኙ። አሜሪካ፣ እንግሊዝ አልቀራቸው። ጃንሆይ አልተኙ እና ክልሉ ሀብተወልድን ይዘው ስለዚህ ኢትዮጵያ አልሞተችም የሚል እሳቸው ምሽግ ሲገቡ ሌላ ሰው ላኩ ብሎ ነው። እግዚአብሔር ግን ምን አደረገ? ጃንሆይ ራሳቸው ኢትዮጵያ አልሞተችም እያሉ ይዞሩ አደረገ። ስለዚህ በአምስተኛ ዓመት ላይ ጦርነት ሲሳካለ እሳቸው የሁሉ አድርገው እንግሊዝ ሊጉን እየመራ በመጣ ጊዜ አባታችን ጃንሆይ በጌዲዮን ጦር እየመሩ በምዕራብ ገቡ። ካሊንጋ በደቡብ ገባ። ሲዳማ በአምስት ዓመት ሙሉ ጋብቻ ከልክሎ ጫካ የገባ ህዝብ ጋር ስንት የጎጃም ህዝብ ብቻ 282 ጀነራሎችን እና 15,000 የጣሊያን ወታደሮችን ማረክ። የሲዳማ ህዝብ ከካሊንጋ ጋር 152,000 ጣሊያን ማርኮ አዲስ አበባ አስረከበ። የሲዳማ ህዝብ ከካሊንጋ ጋር እና ጣሊያን ኢትዮጵያን አልከበረም። እሱ ራሱ ሽታው እንዳይገኝ የውርደት ውርደት ለዘላለም በኢትዮጵያ ተቀብሮ ራሱ ቀረ። ስለዚህ አሁን እኔ መውደቅ የወደቀ የሚነስ ሰው ይነሳ። መውደቅ አለ። መንገድ ካወቅን አሁን እንነሳለን። የጣሊያን ህዝብም የተነሳው ይሄ የክልል ነገር ስላወቀና መሪ መርጠት ማን አወዳድረን የሚቀጥረው ህግ ይኑርልን ብለው በህግ መተዳደር ከተነሱ በኋላ ነው የተነሱ። ስለዚህ ሁለተኛ ምሳሌም ደግሞ ለማቅረብ ሲያስፈልግ ሁለተኛው ምሳሌ የወደቀ ህዝብ ጋና ህዝብ። የጋና ህዝብ የእንግሊዝ ባሪያ ነበር እና ጋና ህዝብ በኋላ ከእንግሊዝ ነጻ ሲወጣ 1957 ንኩሩማ መሪያቸው እንዲሆን በሽግግር መንግስት ነው ሽግግር የሚባል በሽታ ነው። ንኩሩማ በሽግግር ወሰዳቸውና ለ9 ዓመት ውስጥ በእርግጥ ደግነቱ ጋና ባጨናቀቸው ህዝቡ ለ9 ዓመት ያህል ራሱን ያስተካክል ነበር። ቀስ እያለ ዲሞክራሲ የሚሉትን ከውስጥ እያሰረ ከውስጥ እየገደለ እያስወገደ መስመሩን ሲያዘጋጅ ህዝቡ የጋራ ህዝብ ወዲያው በ9 ዓመት ውስጥ ነቀ። እኛ የምንፈልገው ከነጭ ገዢ እንደገና ነፃ ወጥተን በጥቁር ተገዢ ለመሆን አንፈልግም እና ዲሞክራሲ ነው የምንፈልገው። ስለዚህ እኛ አንፈልግም አንተ የምትለው ብሎ ሆ ብሎ ወጥቶ ቅድም እሳቸው ስናገሩ ሰምታቸዋል። የኢትዮጵያ ህዝብ ቄሶች እንኳ በቀለብሉ ሆ ብሎ ነው የወጥቶ ሰላማዊ ሰልፍ ያስደሰተ። እናደርጋለን ነው ምላቸው እናደርጋለን። ይህ ብሊም የኢትዮጵያ ህዝብ ያደርጋል። 3 ቀን ወይ 4 ቀን ነው የሚወስድ እና ምን ሆነ ንኩሩማን ቀጥ በላለና ናሽናል ሬፈረንደም ፎር ኒው ኮንስቲቱሽን አድርጎ የጋና ህዝብ ዛሬ የአፍሪካ ስታር ከወደቀበት ተነሳ። ሌላው የሚያስገርመው እንደገና የኬንያ ህዝብ ከወደቀበት የተነሳው የኬንያ ህዝብ ነው። የኬንያ ህዝብ ከእንግሊዝ ባርነት ከወጣ በኋላ ሽግግር የሚል በሽታ እንደገና እነሱንም ተብሎ ሽግግር ተብሎ በጆሞ ኬንያታ 15 ዓመት የተሰቃየ ህዝብ ነበረ። ከዛ 15 ዓመት ሲያልቅ ጆሞ ኬንያታ ካኑ ፓርቲን አቋቋሙት። ካኑ ፓርቲ እዛ እያለ ጆሞ ኬንያታ ሲሞቱ ሞይ ዳንኤል አራፕ ሞይ መጡና ያ ካኑ የአንድ ፓርቲ ሲስተም እንዲጠናከር ናዮ የሚል ስም ሰጡ። ናዮ ማለት እኔ የረገጥኩበት ርቀት ማለት ነው። ጀስት ፋሎ ማይ ፉት ስቴፕ እና ከባላ ላት ይርቅ ልክ እንደ ሰለሞን እንደተነገረው
የጠበቀ እንዲሆን ናዮ አድርጎ የኬንያንን ህዝብ 24 ዓመት ሙሉ በአንድ ፓርቲ አሰቃየ። ከዛ በኋላ ህዝቡ ኬንያ ህዝብ መሰቃየቱን ሲያመጣ ሲንጫጫ እንደገና ኪባኪ መጣ። ኪባኪ በዛው ፓርቲ 11 ዓመት ገዛቸው። ስለዚህ የኬንያ ህዝብ አሁን በቃ ተሰቃየ ነው። ያ ስቃይ በ11ኛ ዓመቱ ላይ አንድ ተወለደላቸው፣ ኦዲንጋ የሚባል ኦዲንጋ። ምን አደረገ? የህግ ረቂቅ እንደዚህ አይነት የህግ ረቂቅ እንግዲህ በዓለም ላይ ሁለት አንድ ዲሞክራሲ ምንድን ነው? አንድ ፌዴራሊዝም እና አንድ ሴንትራሊዝም ወይም የተደረገው ህግ ነ ሁለት ሶስት ህግ ይህንን ያሉን ሞዴል ህግ ጽፎላቸው ለዚህ ቦት ይደረግ እንጂ ወደ ምርጫ እንደሚባሉ ብሎ የኬንያን ህዝብ ቀሰቀሰ። እንደውም ለምስክርነት እዛ የተካፈለች ወይዘሮ የሀረር ወርቅ ጋሻው የምትባል አብራ ኬንያ ኦዲንጋ ደረታች ይሄድ ነበር እና የኬንያ ህዝብ አልሄድም ማለት ብንፈልግ ቤት ምንጭ እንላለን እንጂ ምርጫ የሚባል ነገር በዋን ፓርቲ ሲስተም ስር ለውሸት ወይም የውሸት ምርጫ ለማድረግ አንሄድ። ስለዚህ የኬንያ ህዝብ ውጭ አለ። ኬንያ ህዝብ በዓለም ደረጃ ሚዲያ በሙሉ ተንቀጠቀጠ። 2010 ላይ ዩቱብም ላይ ማየት ይችላላችሁ። ኦዲንጋ እስከ ፓሪስ ድረስ ተጠር ዓለም በሙሉ ሚዲያ አንቀጣቸው። የኬንያ ህዝብ ዘንድሮ ምርጫ ይህ ነው። ስለዚህ የዓለም ጥያቄ አደረገ። ስለዚህ የዛን ጊዜ የኬንያ ህዝብ የግድ ፍላጎቱ እንዲፈጸምለት ዩናይትድ ኔሽን እርዳታ በአድርጎላቸው ናሽናል ሬፈረንደም ፎር ኒው ኮንስቲቱሽን ተደረገ። ኬንያ ኬንያ የህግ አገር ሆነ። በመንግስት ከሚገዛ በህግ የሚገዛ አገር ሆነ። ዛሬም ኬንያ መንግስትን አወዳድሮ በህጉ መሰረት ህግ ሳይወለድ መንግስት አይወለድም፣ እግዚአብሔር ያሳያል። በህጉ መሰረት መንግስትን አወዳድሮ የሚቀጥል ሆነ ኬንያ። ስለዚህ ይሄ ምሳሌ ያመጣሁት የሽግግር ነገር በጣም እንደማዋጣና ለእኛ ለኢትዮጵያውያን ከውድቀት የሚነሳው ምን እንደሆነ ልጠቁ የምፈልገው ያለ ሽግግር ከውድቀት የተነሳው የአሜሪካ ህዝብ ነው። በዓለም ታሪክ ነው ያለ ሽግግር መጀመሪያ አሜሪካ ህዝብ 300 ዓመት በእንግሊዝ ከተገዛ በኋላ ኦልሞስት 300 ዓመት በእንግሊዝ ከተረገጠ በኋላ ይሄ ተከፋፍሎ መዋጋት ተከፋፍሎ መሄድ አላዋጣን። የሚያዋጣን አንድ ላይ ሆነን መጀመሪያ ንጉሱን ካሸነፍን በኋላ ነገ ለኔ ለኔ እንዳይባልና ኪያስ እንዳይፈጠር በህግ ላይ የህግ በላይነት ላይ እንስማማታል ብሎ 13 ስቴት አንድ ላይ ሆነው ህግ አጸደቁ። የህግ በላይ ነገ የሚያስተዳድራቸውን ህግ አጸደቁ። ዛሬ የአሜሪካ ህዝብ 232 ዓመታቸውን ያከብራሉ። ያንን 1787 ያከብራሉ። ያ የአሜሪካ ህዝብ ዛሬ ነፃ ወጥቶ በዓለም ላይ አንደኛ ሀብታም ነው። የዓለምን ህዝብ የሚመግብ ነው። ምንድን ነው የሚመራቸው? ህግ ነው የሚመራቸው። ህግ እንጂ የሚመራቸው መንግስት አለ። መንግስትን አወዳድሮ በችሎታው በእውቀቱና በታለንቱ የሚቀጥል ህዝብ ነው በዓለም ነው። ስለዚህ እኛ ኢትዮጵያውያን መጨረሻ ላይ የሚሰጠው ለኢትዮጵያ ህዝብ መልዕክቱ እንግዲህ እኛ የተጎዳነው እስከ ዛሬ ወርቀን ፈጽሞ መነቃነቅ ያቃተን ሁለት ነገሮች ስለማናውቅ ይሄ ግልጽ እንደሆነ ያስፈልጋል። ሁለት ነገር ምንድን ነው የኢትዮጵያ ህዝብ እንዲያውቅ የሚፈልገው? ዋናው ዓለም ዛሬ የደረሰበት ስታስቡ፣ ዓለም ዛሬ ሮኬት ይዞ ማርስ ላይ ሳተላይት ማሳረፍ ጁፒተር ላይ ሳተላይት ማሳረፍ አይደለም። ዘ ሃይስት ኢኖቬሽን ፎር ሂውማን ቢንግ ምንድን ነው ብላችሁ ጥያቄ ብታደርጉ የህግ በላይነት መፍጠሩ የሰው ልጅ የህግ በላይነት ኢኖቬሽን ኢዝ ዘ ግሬተስት ቲንግ ኢን ዘ ሂውማን ሂስትሪ። እና የኢትዮጵያ ህዝብ የህግ በላይነትና ህግ ለይተዋል። እስኪ የህግ በላይነት በሉልኝ። ምናልባት የሚሰሙን እንዲያውቁ ነገር የህግ በላይነት በሉልኝ። እግዚአብሔር ይባርካቸው። ህግ በሉ እስኪ እንደገና ህግ። ይህንን ሁለት ነገር የኢትዮጵያ ህዝብ ለይቶ እንዲያውቅ ይፈልጋል። ህግ ማለት መንግስት ጽፎ
አላማ ዘቆ የሚያዘልቀው በየጊዜው የሚያዘልቀው ነገር ነው። ህግ ማለት ወይም ህገ መንግስት ማለት የህግ በላይነት ማለት ግን ህዝብ ጽፎ ህዝብ የሚያዘልቀው ነገር ነው። እንደ ኬንያ ያለ ኦዲንጋ ህዝብ ነው የሚዘልቀው። የሚያዘልቀው በናሽናል ሬፈረንደም ህዝብ ወጥቶ ነው። 14 ክፍላት ሀገር ያሉ የኢትዮጵያ ህዝብ ወጥቶ ነው። ማንም እሱን የኢትዮጵያ ህዝብ ያጸደቀውን አንዲት ቃል የሚቀይር ፓርላማ የለም፣ የሚቀይር ፕሬዚዳንት የለም፣ የሚቀይር ፌደራል ኮርት የለም፣ የሚቀይር ማንም የለም። ባይብል ነው ለዘላለም አገሪቷን የሚመራው የህግ በላይነት ኦር ሱፒሪየር ሎ ኦፍ ዘ ላንድ፣ ሱፒሪየር ሎ ኦፍ ዘ ኔሽን፣ ሱፒሪየር ሎ ኦፍ ዘ ካንትሪ የሚባለው ያ አገር የሚመራ የህዝብን የሚጠብቅ የአንድ ሰው መብት የሚጠብቅ እሱ ነው። ስለዚህ ኢትዮጵያ ውስጥ ያለው ምንድን ነው አሁን? የህግ በላይነት ነው ወይስ ህግ ነው ያለው? ህግ ነው ያለው። ህግ በላይነት ፈጽሞ የለውም ኢትዮጵያ ውስጥ ፈጽሞ። ለምን? የኢትዮጵያ ህዝብ ወጥቶ ቦት አላደረገም። አያችሁ፣ የኢትዮጵያ ህዝብ ወጥቶ ቦት ያላደረገው ህግ ያ የት እንዳለ ለኢትዮጵያ ህዝብ አይነገርም። የኢትዮጵያን ህግ በህግ ስር ህግ የራሱን የአንድ ፓርቲ ነው። ህጉ የአንድ ፓርቲ ነው። ፓርላማው ራሱ የአንድ ፓርቲ ካድሬ ነው። ዳኛው የአንድ ፓርቲ ካድሬ ነው። የምርጫ ቦርድ የአንድ ፓርቲ ካድሬ ነው። 500 የምርጫ ቦርድ መቅጠር ይችላል፣ ግን ምንም ነገር ቢያደርግ ለኢትዮጵያ ህዝብ አይሰራ። ለምን? የሚያዘው የአንድ ፓርቲ ሲስተም ውስጥ ነው ያለ። አብይን መብት መቀየር አንድ ፓርቲ ሲስተም ቀይረ ማለት አለ ዘዴ ነው። ስለዚህ የኢትዮጵያ ህዝብ ማወቅ ያለበት አሁን የህግ በላይነት መፍትሄ ለማምጣት ለእኛ ስንት ቀን ይፈልግናል? 100 ሚሊዮን ኢትዮጵያ 3 ቀን አራት ቀን ይወስዳል። አራት ቀን ኢትዮጵያ ተገልብጦ ወጥ እኛ የህግ በላይነት እንፈልጋለን ወደ ምርጫ መሄድ ብሎ ካሰረ አራት ቀን ውስጥ የምናደርገው ነገር እያለቀስን እንኖራለን። ይኸው 6 ሚሊዮን ማለት እኮ በጣም ኤርትራ ሁለት ጊዜ ኤርትራ ኤርትራ አገር ተብላ ሲጠራ ያ ህዝብ ሆነ። የአማራ ማለት የኛ የሁላችን ማለት ነው። የአማራ መዳን የኛ የሁላችን መዳን ነው። ስለዚህ ማድረግ ያለብን አሁን ይሄ ነው። ለዚህ ይሄ ህገ ኢትዮጵያ ልክ እንደ የአሜሪካን እንዳ ህዝብ እንዳደረገ 20 ሀገሮች ሙሉ ሪሰርች አድርገን 20 ሀገሮች ነው ምላቸው ህግ ባይተወይ በአለም ላይ ፌደራሊዝም አንድ ብቻ ነው። ከዚህ ውጭ ሌላ ፌደራሊዝም ፈልጋችሁ በአለም ላይ በማርስ ላይ ካልሆነ በስተቀር አታገኝ። 90 አንቀጽ አለ። አሜሪካ ቦት ያደረገው 7 አንቀጽ ብቻ ነው። ለምን ይሻሻላል? 91ኛ ማድረግ እስከ የፈለጋችሁ ኢትዮጵያ እንደት ሁሉ ማሻሻል ይችላል። መሻር ግን አይቻልም። ለምን? ይሄ ለሰው ልጅ ለኢትዮጵያ ህዝባችን ለእኛ ብርሃናችን ስለሆነ አንድም አንቀጽ ከዚህ ጋር ትቀነስ እንጂ ይጨመር ያለ ማንም ገበያ ላይ አሁንም ማሳቡን ማምጣት ይችላል። 90 92 እያለ ይቀጥላል። ነገር ግን እኛ ቦት ማድረግ ያለብን ልክ እንደ አማራማኑ አሜሪካ ህዝብ በጨለማ 7 አንቀጽ ቦት አድርጎ ነፃ የወጣው ጥቁሩ ገና ነፃ ሳይወጣ ነው። ሴቶች ቦት ማድረግ ሳይችሉ ነው። አያችሁ። እና እኛ ሌላ ህግ እያረግ ውሳኔ የሚያስፈልገን ህጉ ቦት ተደርጎ ሳይደረግ ዘንድሮ ወደ ምርጫ ለአንድ ፓርቲ ሲስተም አንሄድ ነው። ቦይኮት የተደረገው ይሄ ፕሮጀክት ነው። ፕሮጀክት ታውቃላችሁ። የሚታወቅ ፕሮጀክት የሚሰሩ ሰዎች ፕላን አለው፣ ጎል አለው፣ ኢምፕሊሜንቴሽን አለ። ስለዚህ ፕላኑ መጽሐፍ ነው፣ ማሳተም ታትሞ መጽሐፍ አልፏል። ጎሉ ግን ምርጫ እንዴትም የሚል የኦዲንጋ ሞዴል ነው የተያዘ። የኦዲንጋ ሞዴል ተይዞ አሁን ኢትዮጵያ በውሸት በባርነት በአንድ ፓርቲ ስር ምርጫ ተኮልኩሎ መሄድ የለበትም። በውሸት በመታለል እና አለም እንዲደርስልን የአረብ ኮሚኒቲ በሙሉ እንዲያውም ያ ጋሽ ተክሌ ያቀረቡት መረጃ ብቻ በቂ ነው ለእኛ። ሲበዛ ነው ብላችሁ እኛ እኮ እየሰራን አይደለም። አንዱ ይናገራል፣ አንዱ ይሰማል። ይሄ ነው ያ አይደለም የሚያስፈልግ። እኛ አሁን በአዲስ ዓመት ይህንን ያመጣችሁ ወገኖቼ ተባረኩ። ለእኔ ምንድን ነው ይሄ 1787 አሜሪካ ህዝብ በቃን ብሎ የጀመረው ምዕራፍ ነው የጀመረው። ይሄ ቀላል ነገር አይደለም። አማራው
የመላ ኢትዮጵያ ህዝብ አንድ ለማድረግ አንተን ከሲዳማ ናና የአማራን ህዝብ ጋር ሲዳማና አማራ ሲዳማ ደቡብ ህዝብና አማራ አንድ ላይ ቆመን ከዚህ እንደምንወጣበት አቀራርብልን ያላችሁ እግዚአብሔር ይባርካችሁ። የሲዳማ ህዝብ የአማራ ወዳጅ ነው። ደቡብ ህዝብ አማራ ህዝብ ወዳጅ ነው። ምክንያት ሁለታውን ያውቃል። አይናችን የከፈተው አማራ ህዝብ ነው። በየከተማው ቤተ ክርስቲያን እያመጣ ከተማ እያቋቋመ ይህች ኦርቶዶክስ ቤተ ክርስቲያናት አቦ ጊዳን እንዲማር አርገን ከገጠር ከጫካ ያወጣው እና የአማራ ህዝብ ምንም አይነት አማራ ህዝብ ይህንን አድርጓል የሚል ባያድ ኤግዛምፕል የለውም። የሚያስገርም ነገር ወንድሜ ታላቅ ወንድሜ የጦሩ ሲበተን የመንግስቱ ኃይለማርያም ጦር ሲበተን ሮጦ እርቦት ዋለምኮስ ጎንደር ነው የገባው። ጎንደር ከጎንደር ወንድሜን አምልጦ አጠጥቶ ሁለት ሰው መድቦ ከጎንደር መሳፈሪያ ጭምር አዋሳ ሁሉ ቤታችን አድሮ ነው የተመለሱ። የጎንደር ሰዎች ክላሹን እንደታጠቀ እግዚአብሔር ያሳያል። ወንድሜ ክላሹን እንደታጠቀ መጥቶ እስከ ዛሬ አሁን የብዙ ልጆች አባት ነው። የኔታ ነው የብዙ ልጆች እና አማራ ሁልጊዜ ባድ ኤግዛምፕል የለው ውጥ ቆረጠ ምንትሰጠረ የፖለቲካ ፍጆታ ነው። እና አደራ የሚለው ምንድን ነው? አሁን የሚቀጥለው ይሄ ፕሮጀክት እንግዲህ ጎል አለው። ጎሉ ምርጫ ህዝብ እንዳይሄድ ነው፣ ቦይኮት ለማስደረግ ነው። ኮሚሽን ተቋቁሟል። ማነው ኮንቲኔንታል ኮንቬንሽን እንዲኖር ኮሚቴ ተቋቁሟል። ያንን ኮሚቴ በዩቱብ ሲናገር ስለሰማች ታችን ያደርወን እንዴ እኔ እኮ እንደዚህ አይነት ለውጥ ጋር እንድቻሉ የኬንያ ህዝብ ነጻ ያወጣው ብዙ አስተዋጽኦ ያለው እና ይህንን ኮንቬንሽን እኔ እንደውም ከአንተ ፌስቡክ እኔ በኮንቬንሽን እንዲሆን አደርጋለሁ ብላ ኃላፊነት ወስዳ የኮንቬንሽኑ ጀርባን እሷን አድርገ ስለዚህ በሚቀጥለው ስታዲየም ሊሆን ይችላል። ዲሲ ላይ መላው ኢትዮጵያ ህዝብ ነው የሚጠራው። እንኳንም እዚህ ሆናችሁ ቅድም ነግሬያቸዋል። የአባታችን ኃይለ ሥላሴ ኑዛዜ ለመፈጸም እኛ ከበቂ በላይ ነው፣ ከበቂ በላይ ነው። ኢትዮጵያን እናትናል። እውነት በእርግጥ ወርቅናል። አገራችን አደገኛ ደረጃ ላይ ነች ያለችው፣ ግን ትነሳለች። እግዚአብሔር አምላካችን ከእኛ ጋር ነው። ምሕረት ከእግዚአብሔር የሚለምን ብዙ አጥፍተናል በእግዚአብሔር ዘንድ ግን ትነሳለች ሀገራችን። ስራ እንስራ። አሁን የሚያስፈልገን ስራ እንስራ። ገንዘብ እኛ ከበላን እና ከጠጣን ሸምስ ከገዛን ይበቀናል። አገራችንን መጀመሪያ እናድን፣ አገራችን እናድን። የሚያስፈልገውን ሁሉ እኔ ይተባበራል። ከዚህ አሁን ከተቋቋመ ይሄ አዲሱ መንፈስ ጋር እኔ ራሴ ተባበ የሲዳማ ልጆችን በሙሉ አስተባብራል። ሰዎችን ብቻ ሳይሆን መላው የደቡብ ያሉትን በሙሉ እናስተባብራለን። ከያካ ጋምቤላ ልጆችን እናስተባብራለን፣ አፋር ልጆችንም እናስተባብራለን። ስለዚህ አማራ ከተነሳልን፣ አማራ ከተበታልን፣ አማራ ከተጠናከረልን፣ አማራ አንድ ከሆነልን የኢትዮጵያ ትንሳኤ ሩቃ ይኸው መኮንን።